ክቡራን ተመልካቾቻችን ዛሬ እነሆ ወደ ዱባይ በመሄድ በአለማችን ቁጥር አንድ የሆነውን ሰማይ ጠቀስ ህንፃ እናስጎበኛችኋለን። ግን መጀመሪያ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ያድርጉን። ዱባይ በዩናይትድ አረብ ኤምሬትስ ውስጥ ከሚገኙት ከተሞች ትልቋ ነች። ሁላችንም እንደምናውቀው በአለማችን ውብ ከሚባሉ ከተሞች ውስጥ አንዷ ነች። ይቺ ከተማ ብዙ የመዝናኛ ቦታዎች፣ ደረጃቸውን የጠበቁ ሆቴሎች፣ ሙዚየሞች፣ ሪዞርቶች እና የመሳሰሉ ውብ የሆኑ ስፍራዎች አሏት። ዱባይ ሰማይ ጠቀስ በሆኑ ህንፃዎች ታጅባ ትገኛለች። ከነዚህ ህንፃዎች ውስጥ 108 ህንፃዎች 180 ሜትር በላይ ርዝማኔ አላቸው። ቀዳሚና በአለማችን አንደኝነትን የተቀናጀው ህንፃ በዚች ከተማ ውስጥ ይገኛል። ቡርጅ ከሊፋ ይባላል። ይህ ህንፃ በአለማችን ላይ አንደኝነትን የተቆጣጠረው የታይዋኑ ታፔ 101 የተባለውን ህንፃ በርዝመት በልጦት በ2009 የአለማችን አንደኝነትን ተቆጣጥሮታል። ህንፃው በአጠቃላይ ርዝማኔው 828 ሜትር ሲሆን 163 ፎቆች አሉት። በ163 ፎቆች እና በ828 ሜትር ርዝማኔ በአለማችን ታላቁ ህንፃ ለመሆን ችሏል። ህንፃው በአጠቃላይ 57 ሊፍቶችን ወይም አሳንሰሮችን ያሉ ሲሆን እነዚህን በመጠቀም ሰዎች ከአንዱ ፎቅ ወደ አንዱ ፎቅ በተለያየ አኳኋን ይንቀሳቀሱበታል። የህንፃው ግንባታ እንደ አውሮፓውያን አቆጣጠር በ2004 ተጀምሮ ከአምስት ዓመት ግንባታ በኋላ በ2009 ህንፃው ተጠናቆ ከአንድ ዓመት በኋላ እንደ አውሮፓውያን አቆጣጠር በ2010 ለህዝብ ክፍት ሆኗል። ላለፉት 10 ዓመታት በአለማችን ላይ ቁጥር አንደኝነትን ይዞ በመቀመጥ ይገኛል። ይህ ህንፃ በአጠቃላይ 1.5 ቢሊዮን የአሜሪካን ዶላር ማለትም ወደ 55 ቢሊዮን የኢትዮጵያ ብር በላይ ወጪ በመፍጀት ያለቀ ሲሆን ይህንን ወጪ የዱባይ መንግስት ሸፍኖታል። ህንፃው በአለማችን ላይ የብዙ ሪከርዶች ባለቤት ነው። ለምሳሌ በርዝመት በ828 ሜትር በመያዝ በአለማችን አንደኛ ነው። እንዲሁም 163 ፎቆች ያለው ሲሆን በዚህም የዓለማችን ብዙ ፎቅ ያለው ህንፃ በመሆን ቀዳሚነትን አግኝቷል። በተጨማሪም በዓለማችን በጣም ረጅም ጉዞ የሚጓዘው ሊፍት ያለው ህንፃ ነው። ያ ማለት ህንፃው ውስጥ ካሉት 57 ሊፍቶች ውስጥ አንዱ 504 ሜትር ያህል ከታች ወደ ላይ ይሄዳል። በዚህ ሊፍት ውስጥ አንዴ ከገቡ ግማሽ ኪሎ ሜትር የሚያክል በአንድ ጊዜ ከመሬት ተነስቶ ወደ ላይ ወስዶታል። ይሄ ሊፍት የዓለማችን ረጅሙ ሊፍት በመሆን የዓለማችንን የሊፍት ክብረ ወሰን ተቀናጅቷል። ህንፃው 144ኛ ፎቅ ላይ የምሽት ክለብ ወይም ናይት ክለብ አለው። ይህም በዓለማችን በጣም ረጅም ከፍታ ላይ ያለ የምሽት ክለብ ነው። እንዲሁም ደግሞ ህንፃው በ122ኛ ፎቅ ላይ ምግብ ቤት ወይም ሬስቶራንት ያለው ሲሆን ይህ ሬስቶራንት በአለማችን ላይ ረጅም ከፍታ ላይ ያለ ሬስቶራንት ነው። ህንፃው በውስጡ ብዙ አይነት የመዝናኛና የንግድ ቦታዎች ያሉ ሲሆን የህፃናት መዝናኛ፣ ሲኒማ ቤቶች፣ ብዙ የንግድ ሱቆች፣ ውድ የሆኑ እቃዎች፣ ወርቆች፣ ዳይመንዶችና ጌጣጌጦች እንዲሁም የቤት እቃዎች፣ አልባሳት፣ ጫማዎችና የመሳሰሉት ይገኙበታል።